ሆነችው ውቢቷ ሐዋሳ ከተማ ከመስከረም 23 እስከ 25 2011 ዓ.ም ተመረጠ ድረስ ለሶስት ተከታታይ ቀናት አካሂዶ በስኬትና በድል አጠናቀቀ። ድርጅታችን አባላትና የትግላችን ደጋፊዎች አገራችን አጋሮቻችን ወዳጆቻችንና መላው የአገራችን ህዝቦች የጀመርነውን ለውጥ አጠናክረን እንድንቀጥል ድርጅታችን ከመንግስቱም በላይ እንዲጠናከርና የመርነት ሚናውን በአግባቡ እንዲወጣ የፈነጠቀው ተስፋ የበለጠ እየለመለመ እንዲሄድ ሲጠብቁት የነበረው ታሪካዊ ጉባኤ በስኬት በመጠናቀቅ መድረኩን የሚመጥን ቁመና ተላብሰን እንደ ኢሃድግ አንድነታችንን አጠናክረን መውጣታችንን ስንገልጽ በታላቅ በከፍተኛ መነሳሳትና ቁርጠኝነት ነው። 11ኛው መደበኛ ድርጅታዊ ጉባኤያችን ታሪካዊ ነው የሚያሰኙት በርካታ ሁኔታዎች ቢኖሩም ሁነኛ መገለጫው አገር የመበታተን ያንድ አገር ህዝብ እርስ በርስ የመተላለቅና የድርጅታችን ሁሉና የማክተማ አደጋ እንጃቦበት ከነበረበት ሁኔታ በማምለጥ የሰላም የፍቅር እና የቅርታ እንዲሁም ያንድነት ተስፋ በለመለመበት ወሳኝ ወቅት ላይ በመሆኑ እንዲሁም ኢሃድግ ለውጡን በፍጥነትና በዘለቄታ ይዞ መጓዝ የሚያስችለው ቁመና የሚያለብስ ውሳኔዎች የተላለፉበት መሆኑ ነው። በ10ኛው ድርጅታዊ ጉባኤ የተቀመጡ አቅጣጫዎች አፈጻጸም ሪፖርት በመገምገም በወቅታዊ አገራዊ ሁኔታና ለውጡን በብቃት የመምራት አስፈላጊነት ላይ በጥልቀት በመወያየት እና በመግባባት ላይ የተደረሰ ሲሆን እንደዚሁም የድርጅታችን የኦዲትና ቁጥጥር ኮሚሽን ሪፖርት ገምግሞ የቀጣይ ርብርብ አቅጣጫዎችን አስቀምጦ ድርጅታችን እስከ ቀጣይ ጉባኤ የሚመሩ መሪዎችን ዲሞክራሲያዊ በሆነ መልኩ መርጦ ተጠናቋል። ጉባኤያችን እንደ ድርጅት ህዝቡ የሚጠብቀውን ለውጡን በብቃት በፍጥነትና በቁርጠኝነት መምራት ህዝባችንን ከስጋት ማላቀቅ የሚያስችል የሐሳብ አንድነት ይፈጠርንበት በችግሮቻችንና መፍትሄ አቅጣጫዎቹ ላይ ልብ ለልብ ተገናኝተን አንድነት ፈጥረን የወጣንበት ጉባኤ ነው። ኢሃድግ ባለፉት 3 አስርታ በሚጠጉ አመታት ያስመዘገባቸው ስኬቶች እንደተጠበቁ ሆነው የህዝቡን የለውጥ ጥማት ሊያረካ የሚችል ስራ በሚፈልገው ደረጃ ባለመስራቱ የዲሞክራሲ ባህል አለመጎልበቱ ምህዳሩ እየጠበበ መምጣቱ የሥራ ዕድል ፈጠራ በሚፈልገው ልክ አለመሰራቱ የሰብአዊ መብት ጥሰቶች በስፋት በመታየታቸው የህዝቡ ፍትሃዊ ተሳትፎና ተጠቃሚነት ላይ የሚነሱ ጥያቄዎች ጎልተው በመውጣታቸው የመሰረተ ልማት ተደራሽነትና ጥራት ችግሮች በመታየታቸው ብልሹ አስተዳደር እየሰፋ በመሄዱ የተደራጀ ሌብነት እየረቀቀና ስር እየሰደበ በመምጣቱ ምክንያት በማህበራዊ መሰረቶቻችን ጨምሮ በህዝቡ ዘንድ ድርጅታችን ያለው ተአማኒነት እየተሸረሸረ የመሸርሸር አደጋ እንዲጋረጥበት ሆኖ ነበር። የማታማታ ችግሮች እየተደማመሩ መጥተው ወደ ግጭትና ለመረጋጋት ብሎም ያገራችን ህልውና አደጋ ላይ ወደሚጥል ፖለቲካዊ ቀውስ መግባታችን ይታወቃል። በዚህ ምክንያት በተፈጠሩ ግጭቶች የሰው ህይወት ጠፍቷል፣ የዜጎች አካል ተጎድቷል፣ የመንግስትና የህዝብ ንብረት ወድሟል። የችግሮቹ ምንጭ ደግሞ በዋነኛነት ከኛ የመሪነት ጉድለት ጋር እንደሚያያዙ ጉባኤው በአጽንኦት ገምግሟል። ድርጅታችን የተስተዋሉበትን ድክመቶች ለማረምና አገራችንን ከጥፋት ለማዳን በህዝቡ ግፊት ከውስጥ የመነጨ የጥልቅ ተሐድሶ ንቅናቄ ጀምሮ አሁን የምንገኝበት ተስፋ ሰጪ የለውጥ ምህዋር ውስጥ ገብተናል። እኛ የ11ኛው የኢሃድግ ድርጅታዊ ጉባኤ ተለያዩ እንዲገናኙ በማድረግ ብሔራዊ መግባባት ከፍ እንዲል ትልቅ አስተዋጽኦ እንዳበረከተ በጉባኤያችን ታይቷል። በመሆኑም በአገራችን እየተመዘገበ ያለው ለውጥ ህዝባዊ ህገ መንግስታዊና ኢሃድጋዊ መሆኑ ላይ በመተማመን ለውጡ እንዳይቀለበስ የጉባኤው ተሳታፊዎች የየራሳችንን ታሪካዊ ኃላፊነት መወጣት እንዳለብን የጋራ አቋም ወስደናል።
ኢህአዴግ እንደ ግንባር ጠንካራ ያስተሳሰብ አንድነት በመያዝ ከአሰራር ከአደረጃጀትና ከአመራር ግንባታ አንጻር ያሉበትን ጉድለቶች ፈትሾ በማስተካከል እንዲሁም ጥናት ላይ በመመስረት የርዕዮተ ዓለም ማልማትና ማሻሻልን ከግምት ውስጥ በማስገባት ድርጅቱ ለውጡን በብቃትና በሚፈለገው ፍጥነት መርተን ወደ ግብ ለማድረስ በጋራ እንሰራለን። ሁለተኛ በሀገራችን የፖለቲካ ምህዳሩ ከጊዜ ወደ ጊዜ እየጠበበ በመምጣቱ ምክንያት የሐሳብ ብዝሃነትን በብቃት ያለመስተናገድ የሐሳብና የፖለቲካ አቋም ልዩነቶች በጥላትነት የሚፈረጁበት የሰብአዊና ዲሞክራሲያዊ መብት ጥሰቶች እየሰፉ የመጡበት አገራዊ ሁኔታ ውስጥ የነበርን መሆናችን የገመገምን ሲሆን ዲሞክራሲን በማስፋት ሀገራዊ መግባባትን ለመፍጠርና ችግሮቻችንን በሰለጠነ መንገድ ተወያይተን ለመፍታት የሚያስችሉ ጅምር እርምጃዎች ተወስደዋል እየተወሰዱም ይገኛሉ። በተለያዩ ምክንያቶች ተፈርዶባቸው ማረሚያ ቤት የነበሩ የተፎረካካሪ ፓርቲ መሪዎች ጋዜጠኞችን ጨምሮ የተለያዩ የህብረተሰብ ክፍሎች በይቅርታና በህመረት እንዲፈቱ መደረጉ የዲሞክራሲ ምህዳሩ ላይ ጥያቄ የሚያስነሱና መሻሻል የሚገባቸው ህጎች እንዲሻሻሉ አቅጣጫ መቀመጡ የትጥቅ ትግልን እንዳማራጭ ወስደው ሲንቀሳቀሱ የነበሩ በርካታ የፖለቲካ ፓርቲዎችና ቡድኖች ወደ ሰላማዊ ትግል መድረክ መመለስ መጀመራቸው ይበል የሚያሰኝ ተግባር መሆኑን ገምግመናል። በመሆኑም የዲሞክራሲ ምህዳሩን የበለጠ ማስፋት ዜጎች በያዙት የተለየ የፖለቲካ ሐሳብና አመለካከት የማይገፉበትና በጥላትነት የማይታዩበት አገራዊ ሁኔታ እንዲፈጠር የግልና የቡድን መብቶች በተሟላ መልኩ የሚከበሩበትን ሁኔታ በማመቻቸት በሀገራችን የመድበለ ፓርቲ ስርዓት እንዲጠናከር እየተጠናከረ እንዲሄድ በጽናት እንታገላለን። ሶስተኛ ህብረ ብሔራዊ ፌደራላዊ ስርዓቱ ባልተማከለ አስተዳደር ብሔር ብሔረሰቦችና ህዝቦች ራሳቸውን በራሳቸው እንዲያስተዳድሩ እድል የሰጠ የህዝቦች በሀገሪቱ ፖለቲካዊ ማህበራዊና ኢኮኖሚያዊ እንቅስቃሴ ውስጥ ቀጥተኛ ተሳትፎ እንዲኖራቸው ያስቻለ የሀገራችንን አንድነት በጽኑ መሰረት ለመገንባት ብቸኛው አማራጭ እንደሆነና በእኩልነት ላይ የተመሰረተ ሀገራዊ አንድነት ለመፍጠር ወሳኝ ሚና በመጫወት ላይ እንደሚገኝ ተገምግሟል። ይሁን እንጂ የፌደራል ስርዓት ግንባታችን ጅምር ላይ ያለ እንደመሆኑ መጠን የወሰን አከላለል ጥያቄዎች፣ ማንነትን መነሻ ያደረጉ ጥያቄዎች፣ የዜጎች ሞትና መፈናቀል እንዲሁም ከቦታ ቦታ ተዘዋውሮ በነጻነት የመስራት ህገ መንግስታዊ መብቶች ሲጣሱ ይስተዋላል። በመሆኑም እነዚህን ችግሮች ከስረ መሰረታቸው መነቀል የሚገባቸው ችግሮች በመሆናቸው የማንነትም ይሁን ያስተዳደር ወሰን ጥያቄዎች የሚመለከታቸውን ህዝቦች ነጻ ፍላጎትን ከግምት ውስጥ ባስገባ በህገ መንግስታዊና ዲሞክራሲያዊ አግባብ እንዲፈቱ የዜጎች የትም ቦታ ተዘዋውሮ የመኖር የመስራት በቋንቋቸው የመማርና የመዳኘት ወግና ባህላቸውን የማሳደግ ተገቢውን እውቅናና ውክልና የማግኘት መብት ሀብት የማፍራት ህገ መንግስታዊ መብቶቻቸው እንዲከበሩ እንዲሁም ብሔራዊ ማንነትና አገራዊ አንድነት ሳይነጣጥሉ እንዲከበሩ አበክረን እንሰራለን። አራተኛ የምንገኝበት ወቅት የሁለተኛው እድገትና ትራንስፎርሜሽን እቅዳችን ማጠናቀቂያ ዋዜማ እንደመሆኑ በኢኮኖሚው ዘርፍ መዋቅራዊ ሽግግር ለማረጋገጥ ምቹ ሁኔታ ለመፍጠር የሚያስችሉ ምርትና ምርታማነትን ማሳደግ ለገበያ የሚያመርቱ አብርቶና አርሶ አደሮችን በመደገፍ የመስኖና መሰል የግብርና ልማት ስራዎችን በማፋጠን የማኑፋክቸሪንግ ኢንዱስትሪ ልማትን በመደገፍ በንግድና ኮንስትራክሽን ዘርፍ ያሉ ማነቆዎችን በመፍታት ገቢ የመሰብሰብ አቅማችንን በማጠናከር የተረጋጋ የማክሮ ኢኮኖሚ መፍጠር አንገብጋቢ ጉዳይ መሆኑ በጉባኤያችን ላይ በዝርዝር ታይቷል። በመሆኑም በገጠርም ሆነ በከተማ ምርትና ምርታማነትን የሚያሳድጉ የኢንቨስትመንት ፍሰቱን የሚያጠናክሩ የኑሮ ውድነትና የዋጋ ግሽበትን መቆጣጠር የሚያስችሉ የመላውን ህዝብ ተሳትፎና ተጠቃሚነት እውን የሚያደርጉ በተለይም የወጣቶችና የሴቶች ተሳትፎና ተጠቃሚነት ለማረጋገጥ ከመቼውም ጊዜ በላቀ ሁኔታ ለመንቀሳቀስ ቃል እንገባለን። አምስተኛ የቀሰቀስነው ለውጥ ተስፋ ሰጪ ውጤት እያስመዘገበ ያለው በሀገር ውስጥ ብቻ ሳይሆን በውጭ ዲፕሎማሲ ዘርፍም ጭምር መሆኑን በዝርዝር የገመገምን ሲሆን ከጎረቤት ሀገሮች በተለይም ከቀይ ባህር አካባቢ ሀገራት ጋር የፈጠርነው ትስስር ከፍተኛ ውጤት የተመዘገበበትና በምስራቅ አፍሪካ ኢኮኖሚ ትስስር ሁነኛ ሚና የሚጫወት የሰላም የትብብርና የአንድነት ተስፋ የፈጠረ ግንኙነት መሆኑን በዝርዝር የገመገምን ሲሆን የኢትዮ ኤርትራ ግንኙነት መታደስ በቅድሚያ ሊጠቀስ የሚገባው መሆኑን
እንዲሁም በሁለቱ ሀገራት ወንድማማች ህዝቦች መካከል ተዘርግቶ የነበረው ጥቁር መጋረጃ መቀደዱን ስኬታማ የዲፕሎማሲ ስራ ውጤት መሆኑን እና ተጠናክሮ መቀጠል እንዳለበት ገምግመናል። በመሆኑም ከሁሉም አጎራባሽ ሀገራት ጋር የሚኖረን ግንኙነት የጋራ ጥቅሞቻችንና ህዝቦቻችን አንድነት የሚያጠናክሩ እንዲሆኑ በተለይም በኢትዮጵያና በሱዳን መካከል የሁለቱን ሀገራት የድንበር በተመለከተ መርህም በተከተለ የህዝባችን አንድነት በማያናጋ መልካም ጉርብትናን አጠናክሮ ማስቀጠል በሚያስችል መልኩ እልባት እንዲያገኝ እንሰራለን። ስድስተኛ በአገራችን አንዳንድ አካባቢዎች አውዳሚ ግጭቶች ስርዓት አልበኝነትና የህግ በላይነትን የሚጥሱ ተግባራት ሲፈጸሙ ይስተዋላል። ስርዓት አልበኝነትና በመንጋ ፍትህ ምክንያት የዜጎች ሰብአዊና ዲሞክራሲያዊ መብቶች የሚጣሱበት ነባራዊ ሁኔታ መኖሩን ጉባኤያችን ገምግሟል። በመሆኑም ከዚህ ታሪካዊ ጉባኤ በኋላ ሀገራችን ሰላም የሰፈነባት ዜጎች በነጻነት ተንቀሳቅሰው ያለ ስጋት የሚኖሩባት የህግ የበላይነት የተከበረባት እንድትሆን እንዲሁም ነጻነት ከህግ የበላይነት ውጪ ባርነት መሆኑን በመገንዘብ መብት ብቻ ሳይሆን ግዴታንም ጠንቅቆ የሚያውቅ ህብረተሰብ ለመገንባት በትጋት እንሰራለን። ሰባተኛ በአገር ደረጃ የተለኮሰው የተሐድሶ እንቅስቃሴ የበለጠ እየጠራ እንዲሄድ መሪው ድርጅታችን ኢህአዴግ ብቃት ያለው አመራር መስጠት አለበት። ስለሆነም ድርጅታችን መሰረታዊ ባህሪውን ጠብቆ በውስጡ ያለውን ችግር በሚገባ አጥርቶ እንዲወጣ የተለየ ትኩረት ሰጥቶ መስራት እንደሚገባው ተገምግሟል። ከዚያ አኳያ የኢህአዴግ አባል ብሔራዊ ድርጅቶች ባካሄዱ ጉባኤ አዳዲስ ምሁራን ወጣቶችና ሴቶች ወደ አመራር ቋት ማስገባት መቻላቸው በጥንካሬም ተገምግሟል። ይህ የተጀመረው ድርጅታችን የማጠናከር ስራ የበለጠ ተጠናክሮ እንዲቀጥል በማድረግ የተጀመረውን የለውጥ እንቅስቃሴ በብቃት ለመምራትና ህዝቡን ለመካስ ጥሪ እናስተላልፍላችኋለን። የተገበራችሁ አጋር ድርጅቶች በጉባኤያችን መክፈቻ ስነ ስርዓት ላይ እንዳስተላልፋችሁት መልእክት ሁሉ ኢህአዴግም ከእናንተ ጋር በመዋሃድ አንድ አገራዊ ፓርቲ በመሆን ሁሉም ኢትዮጵያውያን የሚሳተፉበትና የሚታገሉበት የጋራ መድረክ ይሆን ዘንድ የጥናት ስራዎች ተጀምረዋል። በመሆኑ እስካሁን ባለው ጊዜ በጥላቻና በመጠፋፋት ፖለቲካ በመጠመዳችንና በጥላትነት በመታያየታችን ብዙ ድሎች አመልጠውናል። ስለሆነም ወቅቱ የሚጠይቀውን አንድነትና ያብሮነት መንፈስ በመተጋገዝና በመርህ ላይ የተመሰረተ ትግል በማድረግ ሀገራዊ ለውጡ ወደ ላቀ ደረጃ ለማሸጋገር በሚደረገው ጥረት የበኩላችሁ
nangorumsa una tanjeu ayotia roro etu dandese upsanas gese desetia karro baranike dadake desetia upsana nangorumsa una tanjeu ayotia roro etu dandese upsanas gese ayotia karro baranike dadake desetia Lave bo pasan soba chabe na bade, lave bo pasan soba chabe na bade, lave bo pasan soba chabe na bade, Oya barbada duga duga mulde, oya barbada duga duga gange mulde, oya barbada duga duga mulde, oya barbada duga duga gange mulde. Ayodhya